ሰላምናችሁ። ዛሬ ወደ እናንተ አንድ ነገር ይዤላችሁ መጥቻለሁ። ትከታተሉኝ ጋብዝኳችሁ። ኢትዮጵያ የተለያዩ ብሔር ብሔረሰቦች የሚገኙባት፣ በዚህም የተለያዩ ብሔሮች ባለቤት ነች። የምትታወቅ ባህል፣ ቋንቋ በስፋት በመኖሩ የብሔሮች ሙዚየም የሚል ስያሜ ጭምር የተሰጣት ትልቅ ሀገር ነች። ኢትዮጵያ ውስጥ በርካታ ብሔሮች ይገኛሉ። ከነዚህም ብሔር መሀል ሀዲያ አንዱ ሲሆን በዛሬ ዝግጅቴ ስለ ሀዲያ ብሔር የተወሰነ ከብዙ ጥቂቱን አብረን እንድንመለከት ጋበዝኳችሁ። ተከታተሉ። ውድ ተከታታዮቼ፣ ስለ ሀዲያ ሕዝብ በአፈ ታሪክ ከምናወራው እየተኖረ ካለው እውነት ተጨማሪ ከአንድ ሚሊኒየም ወይም ደግሞ ከአንድ ሺህ ዓመታት በላይ ያስቆጠረ ታሪካዊ ክስተቶችን እናገኛለን። እነሱንም ከአረብ ጻፊዎች፣ ከአውሮፓ ተጓዦች፣ ከታሪክ ተመራማሪዎች እንዲሁም ከሰሜኑ የክርስቲያን መንግስት ከክብረ ነገስት እናገኛለን። ሀዲያ። ሀዲያ የሚለው ቃል ለአንድ ለረጅም ዘመን ታሪክ፣ ውብ ባህል፣ ድንቅ ማንነት ላለው ህዝብ መጠሪያው ሲሆን ትርጉሙም አንዳንድ ጻፊዎች ከአረብ ስጦታ ከሚለው ጋር ያገናኙታል። የብሔሩ ተወላጆች ግን ቃሉን ለሁለት በመክፈል ሀዲያ ይሉታል። ትርጉሙም ታጋሽ፣ ጠንካራ ወይም ብርቱ ሊባል ይችላል። ስለ ሀዲያ በታሪክ በአፈ ታሪክና እየተኖረ ባለ እውነት የምንረዳው ሀዲያ ትልቅ ታሪክ ያለው ራሱን በራሱ በማስተዳደር በራሱ ነገስታት የሚመራ ህዝብ ስለመሆኑ ነው። እስቲ የሀዲያ ነገስታት እነማን እንደነበሩ በስም ልጥራላችሁ። የተለያዩ ጻፊያን እንደሚስማሙበት የሀዲያ የመጀመሪያ ንጉስ አንጌቦ ሲሆን ልጁም አዴ ይባላል። ንጉስ አንጌቦም በታሪክ መዝገብ አንጉ በሚል ቁልምጫ ይጠራል። ይህ ንጉስ እጅግ በጣም ስመ ገናና ሲሆን መንግስቱም በአክሱም ጭምር ከ200 ዓመት በላይ ነግሶ ተጽፎ እናገኛለን። ከንጉስ አንጌቦ በተጨማሪ የሀዲያ ነገስታት ገራዳ በሚል ማዕረግ የሚጠሩ በርካታ እንዳሉ ታሪክ ያስረዳናል። ከነዚህም ገራድ አማጥኖ፣ ገራድ ሀዜ፣ ገራድ ሲዴ፣ ገራድ ማያኮ፣ ገራድ ባሞ፣ ገራድ ጃፋር ወዘተ ናቸው። ውድ ተከታታዮቼ፣ ሀዲያ በታሪክ ከምትታወቅበት ኢኮኖሚ መሰረቶች አንደኛው ወገና። ወገና ከብቶችን በመቶ ሺዎች በማስቆጠር የሚያደርጉበት ማዕረጋቸውን የሚጎናጸፉበት ሰርሞኒ ነው። ሀዲያ ከከብቶች እርባታ በተጨማሪ በስንዴና በገብስ ምርት፣ በጓሮ አትክልት፣ በእንሰትና በፍራፍሬዎች ምርታማነት የምትታወቅ ሲሆን እደ ጥበብና የሕክምና እውቀት መገለጫው ነበር። ከነዚህ ሴቶች በርካቶቹ ዛሬም ድረስ የዘለቁ ሆኖ እናገኛቸዋለን። ሀዲያ በልዩነት ከምትታወቅባቸው ከምግብ አይነቶች በዘመን መለወጫ በዓል በያውዴ መስቀላ ከሚቀርቡ በርካታ ምግቦች ጥቂቱን ልበልላችሁ። አተካና፣ አነቃላ፣ ቡሙቾ፣ ሱልሶ ሲሆን ይሄ ከብዙ ጥቂቱ ነው። በሚቀጥለው ክፍል በሀዲያ ባህል በተወደዱት ላይ ሰፋ ያለ መረጃ ይዤላችሁ ቀርባለሁ። ከወደዳችሁት ላይ ካርጉት። አመሰግናለሁ። ቴንክ ዩ ኢትዮጵያ ውስጥ መተያያ